ayah galah uliudin, bicara asal sirabo, tarka thadeyo diani, galah sangko fakirabo, ayzo istane gara, kuan itu madi cabo, dana ni galah sangkamu, dubara wanu ni niga, nerka tapi no zangkara. Aya olu wala bennago ishaye agnakka bennago dananyu alla sankamma dubara varuni niga varuni moriya simmu almaz balal idime asraulet yesos tanya kifil tamari nesh wodi addis ababa yimoto ande ametne misara makanisa akkababe timirte mata temaralle kankan sira isaralle listro no misara kan iske 30 bir yagagne bir yagagnal ndande gebaya yalle kan 40 50 bir aitafam minnoro wondimena wondime mistoba no minnoro እሶቹ ራሳቹ ለስትሮ ነው መሰራዎቹ እ እኔ ጧት ጧት የማጣው መሰራው ቦታ ነው ሁሌን ጧት አተነሽቼ ስራ ነው የማጣው ጧት ማለት ነው አኑ የታጥበ ግፋት ምናምን ያስቀብተ ጧት ስራ ቦታ የማጣል መንገዱው ጋር ሰው ቤሬ አቤት ጫማ ይጠረግ ምናምን ብዬ ከዛ አይነ ብሩሽ ሆነ በምብሩሽ ብሩሽ ቀለም ሆነ ቀለም ያከፍቶ እንደዛ ነው ይመጣው እስፖንጅ ጭም ካርገ ያስጠረው ወንበሩ እንደዛ ቆቋርተ ይቀየር በለ ይቀይራል ይቀየር ቀለሙ ጫርቅ ድርቀርገ ቀለም እንጨምራለን ቀለም ያፈልገ ቀለሙ ያስቀብተው በኋላ ያለቀ በኋላ ቦሮሽ ሞቦሮሽ ሞቦሮሽ ያልቀ ከዛ በኋላ ሳሙ እንደዛ ነው ለዳ ሰው በሄደ እንደዛ ያታይቀ ይመጣል እንደዛ ከዛ ይሰራል ጫማው ትልቅ ጫማ የማጣው በጣም ነው እኔ ይወደው በጣም ይወደው ሰው ያልፈ እግሬ እግሬ ነው መታዩ ሲየሰተ ይወንድ ይወዳል ጭብለሽ ቦታ ላይ ቁጭ ብለ ይጣብቃል ሰው ይመጣ ማለት ነው እንደዛ በለ በጣም ነው ይጣብቀው ሌላ ሳብር ወይኔ ሰው ዛሬ የለም ወይኔ ግበያ ዛሬ የለም ለለለ ቃል ያለ ቃል እንደ ወይኔ ግበያ አለ ዛሬ ግበያ አለ ትላለ ለለለ ግበያ ዛሬ የለም ያስቀላል ቁጭ ብሬ ምናምን ብዬ የዞራል መጀመሪያ ይመጣው ቃን ጫማ ያስጠረው አንድ ሰው ይመጣውና ምስቱ ጠረጊ ትንሽና ጠረጊ ምናምን ብዬ ወንበሩ እሱ እየቀመጠ እኔ ደግሞ እንደዛ በለሽ ስፖንጅ ጭምቀርገ የተጠረገው ከዛ ካልሲናካ ቁሩ ቀለሙ እሷ ነካከዘ ወይኔ ባላሽ ቶልካርስ ምናምን አልኩኝ
عايزش اتفر جنه اتفر من عمنا لكنا كذا استرجع دمو عصر برسيتشي دي بني قلم عليه مبرشي عليه بني بروش ليل عليه طقر بروش عليه كريم عليه طقر قلم عليه طقر بروش عليه ከፋይ ጫማ ፍሻሽ አለ ጥቁር ሰማያዊ አለ ጥቁር አለ ሰማያዊ አለ ቀይ አለ ደሞ ቸርች ጋር የማጣው ይመጣው ግደሞ ስራ መስራት ነው እስከ 76 ሰዓት ማለት 76 ሰዓት ይመጣው ስራ መስራት ደሞ 12 ሰዓት ይደረሰ ወደ ቤት ነው ተራ ስራውን ወዳለ አሪፍ ነው ደና በአዲስ አበባ ይመጣው አንድ አመት ነው እናቴ አባቴ ያፈቅርሻል አዩዋ ዶሳስ ለታች ይወዳለች እኔ መስከረም ሄዳለ እቺ አይቺ ማታለ እናቴ አባቶች እቴ ልጅ ትዋለች እሶች ወንድሞች ያለች አይቺ ማታለ እናቴ በጣም ነው ያፈቅርሽ ಗವೆನ್ನಾಗು ದಾನಾನಿಯು ಗಲ್ಲಸನ ಕಮ್ಮನ ಗರವನು ನೀನೀಗ ತರ್ಕಾತ ಫಿನ್ನು ಸಂಗಾರ ಚಾಕಾವಜೋನು ಲಬೆನ್ನಾಗು ಏಕೇನ ಹುತ್ತಾ ಕುಚ್ಚಾಗು ಓದಿಯಾಂಥದ ಜಾಗಿರಾಗು ದಾನಾನಿಯು ಗಲ್ಲಸನ ಕಮ್ಮ ಗರವನು ನೀನೀಗ ತರ್ಕಾತ ಫಿನ್ನು ಸಂಗಾರ ಓದಿಯಾಲೈತಲಮ್ಮಾಗು ದಾನಾನಿಯು ಗಲ್ಲಸನ ಕಮ್ಮ ದುಗರವನು ನೀನೀಗ ತರ್ಕಾತ ಫಿನ್ನು ಸಂಗಾರ